በኢትዮጵያውያን የቀናት አቆጣጠር አዲሱ ዓመት ሊገባ ሁለት ቀናት ብቻ ነው የቀሩት። ታዲያ ሰዎች ሲገናኙ እንኳን አደረሳችሁ ይባባላሉ። ከዚህ ጋር በተገናኘ ታዲያ በሰማያዊ መንግስት ስንት ዓመት ነው የሚባሉ? ይህንን ካወቁ ጀምሮ ለጊዜ ያለው ተመለካከት ፍጹም የተለወጠ ይሆናል። በሰማያዊ መንግስት አቆጣጠር ለአዲሱ ዓመት የምንባባለው እንኳን ለሁለት ቀን ከሶስት ሰዓት ከሀምሳ ነጥብ አራት ደቂቃ አደረሱ ወይም ደግሞ ለ735,978,751 ዓመት አደረሱ ነው የምንለው። እንግዲህ ጌታ ኢየሱስ ከተወለደ ጀምሮ ከክርስቶስ ልደት ጀምሮ ስንቆጥር ያሉት ሁለት ሁነታዎች እነዚህ ናቸው። በሰማያዊ አቆጣጠር መሰረት ከዚህ በኋላ ስትገናኙ ይህንን አዲሱን የሰማያዊ አቆጣጠር እያላችሁ እንኳን አደረሳችሁ እንድትባባሉ እያበረታታውኝ ይህ ስሌት እንዴት እንደተሰራ በዝርዝር ስላስቀመጥኩትኝ ወደ ቪዲዮ ልሰዱ። በኢትዮጵያውያን የዘመን አቆጣጠር ወይም ስሌት መሰረት ከክርስቶስ ልደት በኋላ ወይም ጌታ ኢየሱስ ከተወለደ ጀምሮ ሲቆጠር 2015 ዓመት ሊሆን ሁለት ቀን ብቻ ነው የቀረው። ታዲያ ከነዚህ ቀን ጀምሮ ሰዎች ሲገናኙ ምንድን ነው የሚባባሉት? እንኳን ለ2015 ዓመተ ምህረት አደረሰ ነው የሚባባሉት። ሆኖም ግን በሰማያዊው መንግስት እግዚአብሔር ባለበት ይሄ ለስንት ጊዜ ነው አደረሰ የሚባለው? ይህንን ቪዲዮ ከሰማችሁ በኋላ ስለ ጊዜ ያላችሁ አመለካከት ፈጽሞ ይቀየራል። በሚገርማችሁ ሁኔታ በሕያው አምላክ ዘንድ ስለ ጊዜ የሚታሰበው ሰዎች እንደሚያስቡት አይደለም። ሕያው አምላክ ጊዜን የሚያየው ሰዎች በሚመለከቱበት መንገድ አይደለም። በጊዜ ፈጽሞ አይለካም። ዘላለም የሚባለው የጊዜ ኢንተርቫል ራሱ በእጁ ቁጥጥር ስር ነው ያለው። የእግዚአብሔር ዙፋን ባለበት በሰማይ ዘንድ ያለውን ሐሳብ ወስደን በሂሳብ ቀመር እንስራውና ለስንት ዓመተ ምህረት ወይም ደግሞ ለስንት ሚሊዮን ዓመት ወይም ደግሞ ለስንት ቀን ደረሳችሁ እንደሚባል እስቲ ያሳያችኋለሁኝ። ለማንኛውም ወደ ቪዲዮ። ይህ ሐሳብ በመጀመሪያ ደረጃ የተገለጸው በመዝሙር መጽሐፍ ምዕራፍ 90 ቁጥር 4 ላይ ነው። ከዛም በኋላ ይህን ሐሳብ ደግሞ የበለጠ አበክሮ የገለጠው ሐዋርያው ጴጥሮስ በሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 8 ላይ ነው። በዛ ላይ ቃሉ በቀጥታ ምንድን ነው የሚለው? በሕያው አምላክ ዘንድ ሺህ ዓመትም እንደ አንድ ቀን አንድ ቀንም እንደ ሺህ ዓመት ነው ይላል። ስለዚህ ይሄንን ሐሳብ ወስደን በሂሳባዊ ቀመር ስልት ስንሰራው አንድ ሺህ ዓመት እኩል ነው አንድ ቀን ማለት ነው። ስለዚህ 2015 ዓመት ስንት ይሆናል የሚለውን እንስራው። ስለዚህ እንዴት ነው የሚሰራው? 2015 ዓመት ሲባዛ በአንድ ቀን ሲካፈል ለአንድ ሺህ ዓመት ማለት ነው። ዓመት በሚለው በዓመት ይጠፋል። ከዛም በኋላ የሚመጣልን ስንት ነው? 2015 ዓመት ማለት 2.015 ቀን ማለት ነው በእግዚአብሔር ዘንድ። ይህን ወደ ሰዓት ስንለውጠው 48.36 ሰዓት ማለት ነው። ታዲያ ይህንን እንኳን አደረሳችሁ ለማለት እንዲመቸን ብንለውጠው የሚመጣው እንኳን ለሁለት ቀን ከ21 ደቂቃ ከ36 ሰከንድ አደረሳችሁ ነው የሚለው። ልክ ከላይ ቃሉ እንዳነሳ ሺህ ዓመት እንደ አንድ ቀን ብለን ይህንን ቀመር ሰርተነዋል። እንደገና ደግሞ ገልብጠን አንድ ቀን እንደ ሺህ ዓመት ብንሰራው የሚመጣው ምንድን ነው? 2015 ዓመታትን ወደ ቀን ስንቀይር የሚመጣው 735,978.75 ቀናት ነው። ይህንን ቀናት ደግሞ በሰማያዊ አስተሳሰብ ወደ ዓመት ስንለውጠው 735,978,750 ዓመታት ማለት ነው። ስለዚህ በሰማያዊ ቋንቋ እግዚአብሔር ባለበት በእርሱ ሐሳብ መረዳት እንኳን ለ735,978,750 ዓመታት አደረሳችሁ ነው የሚባለው ማለት ነው። ስለዚህ እንግዲህ በሁለቱም መሰረት የመጀመሪያው እንኳን ለሁለት ቀን ከ21 ደቂቃ ከ36 ሰከንድ አደረሳችሁ ወይም ደግሞ እንኳን ለ735,978,750 ዓመታት አደረሳችሁ ነው የሚባለው ማለት ነው። ከሁለቱ እንግዲህ እናንተ የሚሻላችሁና የመረጣችሁትን እያላችሁ እንኳን አደረሳችሁ ተባባሉ።